እኔ በውጭ ላይ ልኩ ወጣሁ። እናቴ እኮ እዚህ ስገባ እኮ አታውቅም። እናቴ በህይወት አለሁ አጅ ሆይ አልሞቱም። ይገናኛለን። ብሔራዊ ስልጠና ያሰለፈ ሲሆን በወረራ በያዛቸው አካባቢዎችም በንጹሐን ዜጎች ላይ ኢሰብአዊ ተግባራትን እየፈጸመ ይገኛል። አሸባሪው የትነግ ቡድን በማይጸብሪና በአፋር ግንባሮች ያደረገው ተደጋጋሚ ሙከራም ከፍተኛ ኪሳራ ከደረሰበት በኋላም በወሎ ግንባር በተሰጠው መንገድ ወደ ወጥመድ እንዲገባ ተደርጓል። የሽብር ቡድኑ ለተከታታይ 5 ወራት ያካሄደ የነበረው የሽለላና የቀረርቶ ድምፁ በሰሞኑ የሰራዊታችን ጠንካራ ክንድ እንዲጠፋ ተደርጓል። ሰራዊታችንና ሌሎች የጸጥታ ኃይሎች በአፋር በጋሸናና በወሬሉ ግንባሮች የፈጸሙት አኩሪ ገድል በሸዋ ግንባርም ተደግሟል። በዚህ ግንባር በርካታ ቁጥር ያለው የሽብር ቡድኑ ኃይል ሲደመሰስ ጥቂቶቹ ፈርጥጧል። ጥቂቶቹ ደግሞ ለሰራዊታችን እጃቸውን ሰጥቷል። እኛም ከእነዚህ ምርኮኞች ጋር ቆይታ አድርገናል። አብራችሁን ቆዩ። አሸናፊ አባድ መኮንን እድሜ ደግሞ 20 በግዳጅ ነው መጣል። ስሜ ኩሮ ማብራ ይባላል። አጎሳ ራፋይ ነኝ። ድንኳን ነበረን። የሀበሻ ልብስ ጥልፍ የምንሰራው ነበር አክሱም ማለት ነው። ስሜ ሳምራዊት ጸጋ ይባላለሁ። የመጣሁት ኩኪያ ነው። በዲፕሎማ ተመርቄ ባንክ ቤት እየሰራ ነበር። ስሜ አማኑኤል ገነት ይባላል። 16 9ኛ ተማሪ ነው። መለስ ማሪ ይባላለሁ። እድሜ 21 ነው። የመጣሁበት ቦታ ሀዊለ ነበረው ገጠር ነው። እኔ ገበሬ ልጅ ነኝ። በቃ ማረስና ማጨድ ብቻ ነው። ስሜ ጻድቃን ገብረ ሚካኤል ገብረ ስላሴ ይባላል። መቀሌ ነበርኩ። መቀሌ የቤት አጠቃላይ ሰራተኛ ነበርኩ። ከቤት አንድ መውጣት አለበት። ከልወጣ ደግሞ በቃ ግዴታ ነው። ወደ ሳትሆን ሳትወድ ነው የምትወጣው። ማለት በፍላጎት የሚገባ አለ፣ እውነት መናገር ማለት ነው። በፍላጎት የሚገባ አለ። ከዛ ወዲያ በአሁን ሰዓት የሚቀላቀለ ወደ ግንባር የሚቀላቀል ያለ ሰው ግን በግዴታ ነው። ወደ ሳይሆን ሳይወድ ነው የማይወጣው። አንድ ከቤት ልክ እንደ ጓደኝት እንዳሉት አንድ ከቤት መውጣት አለበት። ከዛ እኔ ከአባቴና ከእናቴ እኔ ነው ታላቁ። ከዛ ነው የወጣሁት። በቃ ከቤት አንድ ሲባል ነው የወጣሁት። ከቤት እኔ ብቻ ስለሆንኩ ወጣሁ። ከቤት ስወጣ ያው የመጀመሪያ ልጅ እኔ ነኝ። ከዛ ከቤት የግድ አንድ መውጣት አለበት። ከዛ እንደዛ ስለተባለ ወይ እኔ ወይ እናቴ ነው የምንወጣው። ከዛ እኔ ትልቅ ስለሆንኩኝ እሷ ትውጣ ተባለ። ከዛ ራሴ እኔ ነው የወጣሁት። አልሰልጥንኩም። ከአሪ ጋር ነው ሁለት ቀን ብቻ ነው ሰልጥኝ። ሁለት ቀን ማለት በቃ ከመሳሪያው መፍታ መግጠም ብቻ ነው ይቻላል። ምንም አልሰልጥንኩም። ከመቀላ ላይ ሲመጣ መናኸሪያ ላይ ሲገኙ ሰራዊት ላይ ነው የምትሰልጥኛለኝ። ሰልጠነው አንድ ወር ነው። ቀዛዛ ከመጡ ደግሞ 20 ቀን ነው። ግዳጅ ደግሞ እንትን ሳላ ድንጋይ ነው ለመጀመሪያ ጊዜ የገባት። በቅርብ ነው አንድ ወር ሰልጥነን ወደዚህ መጣ። ብዙ አልቆየን። አንድ ግንባር እዚህ ገብተን በቃ ከዛ ተማርከ እጅ ሰጥተን ነው የመጣ። አድግራት ነው አመጡኝ። ታክሱ አድግራት መፍታት መግጣም ሁለት ቀን ከዛ ወደዛ መጣኝ። የኛ ወለዲ የኛ እናት ማለት ነው። አንድ ወጣት ካልወጣ ከኛ ቤት አንድ ወጣት ካልወጣ እናቴ ታስራለሁ። እዚሁ ልጃት ታስራለሁ። እስር ቤት ይገባለሁ ማለት ነው። አሁን ካልተዋጋ ትግር አይደለህም አንተ። ትግር አይደለህም ነው የምትባለው። ከዛ አንተ ደግሞ የትም አታምልጥም። የትም ሁመራ ብትሄድ ምንም አታምልጥም። መቀደብ ብትሆን እናት ታሰራለህ። የምታመልጠው ነው ቦታ የለም። ሶዲያ ነበረ። ሶዲያ አሁን ዝግ ነው። እንዴት ታለ? ከዛ ግዴታ ነው የምትወጣው።
ያው ትግራይን ነጻ ለማውጣት ነው የምትሄዱት አዲስ አበባ ሄዳችሁ የሚረብሽ አማራር ያው እንዳብይ እንደ ዶክተር አብይ ለነሱ እንደማያዝ የሚረብሽ አካላት ለትግራይ የሚበጠብጣት አካላት እነሱ እንደማያዝ ነው የምትሄዱት ሀገራችሁን ነጻ ለማውጣት ነው ብለን ነው ያስመጣው። አዲስ ልጅ በቃ በፊት ነው የሚያል ልምድ ያላቸው ደሞ በባህር እኛ ፈርተን ሲመለስ ለጥይት ነው የማተው ካልተዋጋ ለህዝብህ ብላ መከላከያ በጠላት ተሸንፋ በቃ ዘረህን ይጠፋል በህይወት ማት የመቆየት ድል አይኖርም ለህልውና ነው የሚሉ ለህልውና ካልተዋጋ ህልውና የትግራይን ህልውና አትጠብቅም ነው የሚሉ ከዛ ትገባለህ ነገሩ ሲገባህ ደግሞ ከዛ ሆኜ ከምቆይ እዚህ መጥቼ እጄን ብሰጥ ይሻላል ነው ብለህ ነው የምታስበው። ደብረ ብርሃን ስንይዛት ደሞዝ ምናምን በቃ እዚህ ተቀምጠን ደሞዝ ብቻ ነው የሚበላ ምንም ስራ አትሰርም ነው ከአንተ ፊት በቃ የሚመጣ አካል የለም በቃ ይሄዳል ይሸሻል ነው ጠፍቷል የለም ሰላም ለመረጋጋት ነው ብቻ ነው ብሎ ያመጡ ሌበር የለ ያነረ ከዛ መጣሁ እጅ ሰጠሁ ከጓደኛው የነበረው መሳሪያው ሰበሰብኩና ከእናንተ መጡ እጅ ሰጠሁ ከምስ መሳሪያ ይዘማል ተመቷል እጅ እግር ተመቷ ብረቱን ሰብስቡ ያሉን ለኔ ይሻልኩ እኔ እና እንሸሸን ይሄድና እሺ እኔ ለሸሸ ስላልፈልኩ ነው እሺ ያልኩ ሄዱ ሁለት ሰዎች ነበሩ ከኔውን የተማከርን እጅ ለመስጠት ከዛ እጅን ወደ ላይ ሳይሉ ዝማሉ ተመቱ እኔ ግን ቀጥታ ነው ከብረቱ እጄ ወደ ላይ ያደረኩ እናንተ ሰዎች ደግሞ እንዳይተመታ ባሉ አመጡኝ። ምን ሰማውና ባይን ያየ ነው አንድ አይደለም በረምን ሰማው እጃች ከሰጣችሁ በህይወት አተረፈ ተገደላላችሁ ነው ምን ባለው ባይነ ካየ ነው ግን እንደዛ አይደለም ነሱ የበላችሁ ነው ምን ባለው ምንም ነሱ የበላችሁ ነሱ የጠጣችሁ ነው ምን ያለን እጂ መስጠት በቃ የትግራይ አይደለም ያለኝ እጂ መስጠት ማለት የትግራይ አይደለም እኛ ኢደን ሰጥም ኢድ ካሰጠኛ በኋላ ደግሞ ይገድላለሁ በብጥይት ነው የማተም በቢላ ነው ይገድላለሁ እንደ እንስሳ ነው ያርዳለሁ በቢላ ነው ይገዱ ናምናይ ምግብ አለ ሁሉም የተቀባበሉ ነው እናንተ ሰዎች ምንም ችግር የለም እስካሁን ችግር አልገጠመኝ በታጓስ ነው የተቀበሉ አልተደበደብኩም ምንም አልሆንኩም ብላ ጠጣ ነው የታልኩ እስካሁን ያለው ያው መከላከያ ሰራዊት አዙ በጣም ጥሩ ነው አሁን እኔን ሲይዙኝ አሁን እኔም ሰማው በእኛው ታደረች ያው መከላከያ ሰራዊት ይገላል ሴትን ይደፍራ ምናምን ነው ግን እኔ ከተያዝኩ በኋላ ግን እስካሁን በእንክብካቤ ነው ያለሁት አሁን የተጎዱ አሉ የኛ ሰራዊት አሉ የተጎዱ እነሱን አስነስተው የኛን እንኳን ጥለው ነው የሄዱት እዛን እኔ አልተነካሁም የተጎዱ ሰዎች አሉ እነሱን አስነስተው ህክምና ወስደው በቂ ህክምና እየተደረገላቸው ነው በቃ ተንከባክቦ ነው ያመጡኝ ቁስሌን በእናንተ መከላከያ በስ ነው የታከምኩ ጥሩ ነው እንዳውም ርቧችሁ እንዳይሆን ብለው እዛ ግንባር ላይ ወዲያው ነው እጃችን ስንሰጥ ምግብ ነው የሰጡ ከዛ በልተን ወደዚህ ህክምናም እዛ ተመተው የወደቁ ነበሩ አንስተው አሳክማቸው እንደዚህ አይመስለኝም ነበር በጣም አስጨንቃሉ በቃስ እጄ ወድቀ ቦታ ላይ ወድቀ ካገኘው ተካኳ ካምጠው የት ነው እንደወሰድን በቃ እስከ ህክምና መስር ምናም ሲገኝ አላመንኩ ነበር ካው ህክምና በቃ ምንም ሁሉ ነገር ሲትካካው ነው ውሸታም ነው መሆን የትግራይ ውሸታም ነው መሆን አወቀ እጃች ከሰጣችሁ በህይወት አትተርፉም ለክ
ወዲያው ነው የምገድላቸው ነው የምንባል ታም በጥሩ ነው የያዘኝ በጥሩ እንክብካቤ ደግሞ በጥሩ ነው እሱ የበላ ነው የበላን ያለን ውሃን ደግሞ ሀይላንድ ነው የጠጣን ያለን በጣም ከመከላከላችን በጣም ጥሩ ነው ያለን ፍየልና ዶሮ ከገበሬያችን የሰርፍ እንበላ ነበር ቆጭ እንዘርፍ ነበር ባንኩን የሰበር እንዘርፍ ነበር ሴት አገደን እንደፍር ነበር የገበሬ እህል እንበላ ነበር ከዛ ደግሞ አጭዶ ጣፊ ጤፍ ምናምን አጭዶ ወደ መቀሌ እንወስዳለን ነበር በቃ እዛ ያላችሁ ሄደዋል ጓደኞቻችን ሄደዋል ብላችሁ እንዳትመጡ እዚህ ጥሩ አይደለም ወጋ ጥሩ አይደለም ግንባር ላይ ያላችሁም ያው እንደኔ እጅ ሰጣችሁ ህይወታችሁ ብታድኑ መከራለሁ እነት ለመናገር ማለት ነው መውጣት ይወጣሉ ግዴታ ነው ማለት የትም ያምልጡ ግን እዚህ ከመጡ ግን ያኩልከን እንደኛ ማለት በወሬ ሚባል በጆሮ የሚሰማን ወሬ ነው ከመጣጩ እጃቸው ሰጠነ ምንድነው እኔ አላማ ለአልነበረኝ ከመጣጤ ማለት ነው በግድ ስለመጣሁ በግድ ስለሆነ ደሞ እጅ ለመስጠት በውስጤ ሐሳብ ነበረኝ እጅ ለመስጠት እጅ ከሰጠሁ ምን ማልሁንም ብለ እዛ እጅ ሰጠሁ አንድ ጥይት ሳልተኩስ በግድ ስለሆነ አማራጭ ያላችሁ ከውጊ አቅርብ ሲቀሩ እጅ መስጠት ነው ያላችሁ እንጂ በውጊያ እኔ አልወጣም እጅ መስጠት ነው ያላችሁ ከላንካ 3 ክላሽ ጀን ወደ መከላንካ አስረክበን በቃ አሁን በሰላም ነው ያላችሁ በጣም አሪፍ ነው ያላችሁ እንግዲህ ከሰጠን መከላንካ ማለት ነው በጣም አሪፍ ነው በቃ ከግንባር ያለ ወጣቶች ማለት ነው እጅ መስጠት ያስፈልጋል ትምርቴን ጨርሴ ለስ ለናቴ ላግዝ ነው ስራ ገብቼ ለናቴ እንጀራን ላሳድ በቃ መፈጠሬን ጠላሁት እኔ በውጭ ላይ ለቆጣ እናቴ ኮዚ እዚ ሲጋ ቆይ አታውቅም እናቴ በህይወት አለው አጅ ሆይ አልሞቱ ይገናኛል አይዞሽ ይላለም እዚ ሲጋ አርም በደስቴ ነው ይገባ አስገድድኛል አይዞሽ ይመጣል ንገናኛለሁ አለን ማዕረግ በድል ነክኝ ቀን አመሰግናለሁ።